ባሳለፍ ነው ሰኔ 19 2013 ዓመተ ምህረት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በትውሉ ዲምቱ ደብረመዊ ቅዱስ ገብርኤል ቤተክርስቲያን የወንጌል ትምህርት አገልግሎትና ለደብሩ የማስተባበር ሥራ ከከወኑ በኋላ አብረናቸው ያመራነው ወደ ሌላ አዲስ የቅዱስ ገብርኤል ቤተክርስቲያን ነው። ይህ አዲስ የቅዱስ ገብርኤል ቤተክርስቲያን የሚገኘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ስሙ ኮየፈጬ ንፋስ ስልክ በሚባለው ስፍራ ነው። በአካባቢው የደብሩ አስተዳዳሪ መጋቤ ምስራት ሊቀ ጠበብት ዮናስ ዘለቀና የደብሩ አገልጋይ ካህናት እንዲሁም ዲያቆናት ተሰባስበው ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን በአክብሮት ተቀብለዋቸዋል። ከዚህ በኋላ ሥርዓተ ጸሎት በማድረግ የደብሩ አስተዳዳሪ መጋቤ ምስራት ሊቀ ጠበብት ዮናስ ዘለቀ ይህ ቤተ ክርስቲያን ሲመሰረት የነበሩ ታሪካዊ ጉዳዮችን አስታውሰው ገልጸውልናል። ሚገርማችሁ 2011 ዓመተ ምህረት መጋቢት 15 ቀን ላይ አንድ አባት ከኮየ ፈቸ ቅሊንጦ አርሶ አደሮች ሞተው ማለት ነው ቀብር ሲሄዱ ይደክማቸውና ከዚህ ዛፍ ስር ላይ ቁጭ ብለው ያርፋሉ። ካረፉ በኋላ ራእይም ነገር አይተው ይህ የተቀደሰ ቦታ ነው፣ በዚህች ቦታ ላይ ብዙ ነገር ይሆናል ታያላችሁ ብለው እኔ አባት እንደ ምስክርነትም ተናግረዋል። እንግዲህ ከዛ በፊት በአጼ ኃይለ ሥላሴ ንበል በ1966 ዓመተ ምህረት ጀምሮ አቶ ጎሹ፣ አቶ ዘካርያስ፣ ሌላም ደግሞ የልጅ ልጃቸው እና አቶ ደምስ እየተባሉ ይኖሩበት እንደነበረ እነዚህ ሰዎች እንግዲህ እዚች አካባቢ ተወልደው እዚች የምታዩት ዛፍ ላይ የመስቀልን በዓል እያከበሩ ሰው ሲጣላ እያስታረቁ እንደገና የግንቦት ልደታ ንፍሮ እየቀቀሉ ብዙ ነገር አዚች ቦታ ላይ እንዳሳለፉ ታሪክ እሳቸው ነገር አስተውሰው ነግረውናል። የደብሩ አገልጋዮችም በየተራ በስፍራው ስለመሰረቱት ስለዚህ አነስተኛ መቃኞ ቤተክርስቲያን የምስረታ ታሪክ ገልጸውልናል። መጋቢት 15 እንደመነሻ አድርገን ተንቀሳቀስ ነው ከዛን ጊዜ ጀምሮ ነው። ይሁን እንጂ በዚህ መካከል የነበረው ጣውረድ ይሄ ነው ተብሎ በቃላት መግለጽ አይቻልም። አሁን ሶስተኛ ወር ነው ማለት ነው ከቦታው ከገባን። ምረዱን ሰዎችም ሳያሳጣ በአካባቢ ያሉ ባለስልጣናትም በእውነት ከልብ ብናመሰግናቸው ባለስልጣን የሚመለከታቸው አካላት አሉ፣ እነሱም አይዟችሁ በማለት የሩቅና የቅርብ ተስፋም እየሰጡ መመሪያ እየሰጡን ከዚህ ከገባን በጊዜ ጀምሮ ይሄ አውደ ምረቱም ቅኔ ማህሌቱም ኪዳን ማድረሻውም የስጋው ደም አቀባዩም ይሄ ቦታ ነው፣ ምኝታውም ይሄው ነው እና ይሄን በመሆኑ ግን ሌላ ሞራላችን አሁንም ቢሆን የተገነባ ነው። ተስፋችን ሙሉ ነው። እግዚአብሔር ደግሞ እንግዲህ እንደርሰውና ሌሎችም እያነሳሳ መልአኩ ቅዱስ ገብርኤል እያመጣ
ነገ ደግሞ በካቴድራል እንደምንገናኝ ተስፋ እናደርጋለን። እስካሁን ድረስ አባቶቻችን ሊቃውንት ብዙ ውጣ ውረድ ቢኖርባቸው እንኳን እግዚአብሔር አምላክ እየረዳቸው እግዚአብሔር አምላክ እያገዛቸው ውጣ ውረዱን እየደገፋቸው ከዚህ ሰዓት ደርሰናል። መጋቢት 5 ቀን ከቦታው ላይ ተመስርቶ ቤተክርስቲያኑ ታወተ ህጉ እንዲገባ ተደርጓል። እኛን መሰሎች ሰዎች ፈተና ቢገጥመው እንኳን እግዚአብሔር አምላክ ቦታውን ስለመረጠው እግዚአብሔር አምላክ ስላዘጋጀው ዛሬ በደሳሳ ጎጆ ብንቀመጥም ነገ መድኃኒዓለም ኢየሱስ ክርስቶስ ራሱ ወዳጁን አዘጋጅቶ የቅዱሳን አምላክ መድኃኒዓለም ኢየሱስ ክርስቶስ ከሁላችን ጋር ሆኖ እንደሚሰራልን ትልቁ እምነታችን ነው። ነገ ካቴድራል ተሰርቶ እንድናየው መድኃኒዓለም ይርዳን። እኔ ገብረ መስቀል እባላለሁ። ይሄ ቤተክርስቲያን ከተመሰረተበት በ15/2011 ዓመተ ምህረት ጀምሮ እስካሁን ድረስ መላከ ሰላም ሊቀ ጠበብት ዮናስ ዘለቀ የዚህ ቤተክርስቲያን ዋና አስተዳዳሪ በዚህ ቦታ ላይ ብዙ ውጣ ውረድ አድርገዋል። ብዙ ተንገላተዋል፣ ታስረዋል፣ ብዙ ውጣ ውረድ ደርሶባቸዋል። ሆኖም ለቦታ ሰው ያስፈልገዋል፣ ለሰውም ቦታ ያስፈልጋልና እግዚአብሔር አምላክ ወዶና ፈቅዶ ይህ ቤተ ክርስቲያን እዚህ ደረጃ ላይ ደርሶልናል። እዚህ ደረጃ ላይ ደግሞ ለመድረሱ የክፍለ ከተማም የወረዳም የተለያዩ ባለድርሻ አካላት አስፈላጊውን ድጋፍ እያደረጉልን ይገኛሉ። አሁንም የበለጠ ድጋፍ አድርገውልን ለብዙ ተስፋ እንጠብቃለን። እግዚአብሔር አምላክ ፍቃዱ ይሁንልን። ይሄ ቤተ ክርስቲያናችን በጣም ለረጅም ጊዜ በውጣ ውረድና በፈተና እዚህ ደርሰናል። አሁን ግን ቤተ ክርስቲያናችን ይኸው በመቃኙም በዚህ አይነት መልኩ ሰርተን ትልቁም ቤተ ክርስቲያን ደግሞ ልንሰራ በልፋት ላይ ነው ያለ ነው ማለት ነው። በውጭም በውስጥም ያላችሁ ኢትዮጵያውያን ኦርቶዶክስ የሆናችሁ ይህንን ቤተ ክርስቲያን እንድታዩልን፣ እንድትረዱን፣ እንድትመሰርቱልን ነው የምንለው። በየደረጃው ያሉ የመንግስት አካላት ከጸጥታው አካል ጀምሮ ከዚህ ከክፍለ ከተማችን ከወረዳችን አንስቶ እስከ ላይ ያሉ በከፍተኛ ሁኔታ እየረዱን ያሉ ከመሆኑ የተነሳ ተፈቅዶልን እንግዲህ አሁን እግዚአብሔር ይመስገን ካርታ ፕሮሰስ ተጀምሮ ነው ያለው። ካርታ እንደመጣልን ትልቅ መቃኞ ቤተ ክርስቲያን እዚህ ታችሁ ላይ ስለምንሰራ ይሄኛውን በውጭም በውስጥም ያላችሁ ኦርቶዶክስ የሆናችሁ እንድትረዱን ነው የምንለው። በቃ እዚህ አካባቢ ያለው ህብረተሰብ፣ ህዝቡ እንድትረዱን ነው የምንለው። ለዚህ ሁሉ እንግዲህ እግዚአብሔር ይፍቀድ። የደብሩ አገልጋዮች እንደገለጹት መጋቢት 15/2011 ዓመተ ምህረት ለመመስረት እንቅስቃሴ ተጀምሮ በተለያዩ ውጣ ውረዶች ቢዘገይም ባሳለፍነው መጋቢት 2013 ዓመተ ምህረት የተመለከትነውን መቃኞ ሊሰሩ ችለዋል። እንደሰማነው በመንግስት አካላት መልካም ምላሽ ቦታውን ህጋዊ የአምልኮ ስፍራ ለማድረግ እንቅስቃሴው ቀጥሏል። ለደብሩ መመስረት ከጎን የሆኑትንና የተባበሩትን ሁሉ አመስግነዋል። አቶ ደጉ ደምሴ ይህንን ሐሳብ መጠ ስንጠይቃቸው አይደለም ለገብርኤል ለሰው ለምእመናን ይሰጣል በማለት እንግዲህ ፈቃደኛ ሆነው ይህንን ቦታም እንግዲህ በስጦታ መልኩ እሳቸው አበርክተዋል። እንደ በሉ እሳቸው ምስጋና እንዲያመስግኑልኝ ማለት ነው። ይህን አለን። የአዲስ አበባ ሀገረ ስብከትም ችግራችን አይቶ ተረድቶ እንዲሁ ይህንን ቤተ ክርስቲያን ለማቆም ብዙ ነገር ረድቶናል። ከዛ በመቀጠልም እንግዲህ የአዲስ አበባ ከንቲባ ጽህፈት ቤትንም በዚሁ አጋጣሚ ማመስገን እንፈልጋለን። እንዲሁም ደግሞ የአቃቂ ቃልቲ ክፍለ ከተማን፣ የአቃቂ ቃልቲ ቤተ ክህነት ጽህፈት ቤትን፣ ከዛም ቀጥሎ እንግዲህ እዚህ አካባቢ የምታዩትን ህዝበ ክርስቲያን በሙሉ ማመስገን እንፈልጋለን። ከተመለከትነው መቃኞ በመውጣት ለአገልግሎት ምቹና ደረጃውን የጠበቀ መቃኞ ለመስራት የድጋፍ ጥሪ በአስተዳዳሪው ለምእመናን ቀርቧል። ቤተ ክርስቲያን ሲጀመር ብዙ ነገር ያስፈልጋታልና የኢትዮጵያ ኦርቶዶክስ ተዋሕዶን ህዝበ ክርስቲያን በአገር ውስጥም በውጭም ያሉ በሙሉ ለዚህ ቤተ ክርስቲያን እንግዲህ የሚያስፈልገን አሁን እንግዲህ ወደ አዲስ ቤተ ክርስቲያን ልንገባ ነው። ከእንጨት ጀምሮ ብረት ያስፈልገናል። ከሲሚንቶ ጀምሮ የተለያዩ አልባሳት ያለውን ከዝናቡም ከክረምቱም አንጻር ያለውን ነገር የኢትዮጵያ ይህንንም ተረድቶ በተቻላቸው መጠን በአገር ውስጥም በውጭም በአካባቢም እንዲያው በክፍለ ሀገር ሜትም በምዕራቡም ሆነ በውጭ ዓለም ያላችሁ አጠቃላይ እንድትረዱን እጃቸው እንዲዘረጉልን
ቃል እንዲገቡልን በእውነቱኛ ገንዘብ ሳይሆን እኛ ምን ፈልገው እዚህ ድረስ ቦታውን አይተው መጣው ይሄን ሰራለሁ ብሎ እንዲልን ገንዘቡ የሚመጣም ለዛው ነው እናደርገውና ከገንዘብ ይልቀን ቤተክርስቲያን የሚሰራ ሲሚንቶ ቢሰጡን ብረስ ይሰጡን የተለያየ ነገር አድርገን እንደ እግዚአብሔር መልካም ፈቃድ እንግዲህ የሐምሌ ገብርኤልም ታች ወርደናዛ ከፍ አድርገን መቃኛዋን 1500 ቆርቆሮ ለመስራት አቀደናልና እንግዲህ እንደ ነው ማስተላልፈው እግዚአብሔር ስትልን ደብሩ ሲመሰረት ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል ድጋፍ አድርገው እንደነበር የደብሩ አስተዳዳሪ አስተውሰው አመስግነዋቸዋል። አባታችን እንግዲህ ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል ሲጀመር እንደዚህ የተላየ ነገር አድርጋለሁ አባታችን እንዴት እናርግ ብለን ሄደን በጠየቅናቸው ጊዜ እግዚአብሔር ምስክሬ ነው ሳቸው አውጣው ገንዘባቸውን አውጣን እየው እኔ ያለዋቸው አታፍሩ ፈተና ይገጥማቸዋል ፈተናውን ግን ተዋጡ እኔ ያለው ብለው የሰጡን አባት ናቸው እግዚአብሔር ይመስገን አመስግኑል በገቡት ቃል መሰረትም ቤተክርስቲያን ወመቃኛ ስትቆም መጣችሁ ነገሩ ያሉ እኛ አደን አልነገርናቸውም ስልክ ደውልናቸው በእውነቱ ጠብቁ ይብለው ቃላቸውን አክብረው መጣው ይሄንን ላገኙልን ይሄንን በረከት በዚህ ህገ ኦሪት ደብተራ ኦሪት ባለው ቤተክርስቲያን ታቦት አልፍ ያለድን ብለው መጣው በአካል ተገይተዋልና እንደ በእውነቱ ሊቃውንተ ቤተክርስቲያን አመስግኑልን እግዚአብሔር ይስጥልን። በስፍራው የተገኙት ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀልም ለመመስረት እንቅስቃሴ በነበረበት ጊዜ ያለውን ሁኔታ አስተዋውሰው ገልጸውልናል። በመንገድ የተከበበ በመንደር የተከበበ በእውነት እግዚአብሔር ምርጦ ያስቀመጠው ገና መጀመሪያ ሲመጣ ቦታው ይሄ ነው ቅዱስ ገብርኤል በጊዜው ባይሳካልንም ግን ዛሬ ተሳክቶልናል እንኳን ደስ አላችሁ እግዚአብሔር ተመሰገነ ይሁን አዎ ፈተናው ብዙ ነበር ፈተናው ደግሞ ያለ ፈተና ቤተክርስቲያን አትሰራም ስለዚህ በፈተና ነው ስለዚህ እኛም እንግዲህ ከ2011 ጀምሮ በነደክምም ለ2013 ፍሬ አፈርቷል ክብር ምስጋና ለመድኃኒዓለም ይሁን አሁንም መቃኛው ቤተክርስቲያኑን በመጪ ሁኔታ ለመስራት 300 ቆርቆሮ ለመስጠት ቃል ገብተዋል ደብሩ ደረጃውን የተጠበቀ ቤተክርስቲያን ይሰራ ዘንድ ለዚህም የወንጌል ልጆቻቸው ድጋፍ ያደርጉ ዘንድ ጥሪ አቀረባዋል በመላው ዓለም የምትገኙ እግዚአብሔር የፈቀደላችሁ እግዚአብሔር የደደላችሁ ሀብቱም ዕውቀቱም ገንዘቡም ያላችሁ ፈጥናችሁ በረከት ቢደርሳችሁ ቤተክርስቲያኑን ብትሰሩ መልእክቴ ነው የኔ ምክንያቱም ይሄ አሁን ብዙ እድለኞች አሉ ቤተክርስቲያን ለመስራት የታደላችሁ ሰዎች አላችሁ ቤተክርስቲያን ለመስራት ገዳማት ለመመስረት ብዙ አላችሁ ስለዚህ በዚህ ሜዳ ላይ አሁን ማንንም ሳይቀድማችሁ 2 3 4 5 ሆናችሁ ተባብራችሁ እቺን ቤተክርስቲያን ቢያንስ እንኳን መቃኛዋን ብታቆሟት ትልቅ እድል ደርሷችኋል እንድንሰራ እግዚአብሔር ይርዳን ነው እና አሁን እናንተ ድንጋይና እንጨት አዘጋጁና በሰሞኑ 300 ቆርቆሮ አምጥቼ ትንሽ ከዚህ ከፍ ያለች እንደው ስጋ ወደው መቀበያ ማህሌት መቆሚያም እንዲሆን እንዲህ እንዲሆን አስባለሁ ሌላው ግን እንደው ምስራቀ ፀሐይ ደጉ ገብርኤል ቢባል ጥሩ ነበር በእውነቱ እንደው እጅግ የሆነ ምስጋና በደም ባርጋቹ አባታችን አመስግኑልን የሰራዊት የታ ለወለ እግዚአብሔር እንግዲህ እንደወደደና እንደፈቀደ ለዚህ ላገናኘን ክብር ምስጋና ይግባው እኛንም በዚህ በቤቱ ጠርቶ ይህን ቃል እንድንሰማ ቤቱን እንድንሰራ ለፈቀደ ለአምላካችን ለልዑል እግዚአብሔር ለዘላለም ስሙ የተመሰገነ ይሁን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ህይወት ያሰማልን በቤቱ ሰብስቦ ቃሉን እንድንሰማ ለጠራን ለአምላካችን ለልዑል እግዚአብሔር ስሙ የተመሰገነ ይሁን የቅዱስ ገብርኤል በረከት ለነፍሳችን መዳኛ ለህይወታችን መማጸኛ ለስጋችን መጠገኛ ያድርግልን የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን ቤቱን ሰርተን ቀድሰን በዚሁ እያመሰገነ እሱም እንዲመሰገንበት ለሚያደርግ ለልዑል እግዚአብሔር ስሙ የተመሰገነ ይሁን አባታችን ወን ብለን ስሙን እንጠራለን
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምን፣ አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ። በቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በስጋሽም ድንግል ነሽ፣ አሸናፊ የእግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበል ጸጋን የተመላሽ ብጽዕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካችን ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኃጢአታችን የሚያስርን እኮኑ ፍቱሐነ ንጹሐነ ማጥያት ይረስን ወርእስክሙ ድኅነ ለሆነ ለመንግሥተ ሰማያት እግዚኦ ማረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም ማረነ እንበል 12 ጊዜ። አውቀን በድፍረት ሳናውቅ በስህተት የሰራነው መሰረታት መሰረታት እግዚአብሔር ይፍታ።